ላለፉት አመታት መድረሳዎችንና መስጂዶችን እድሳት የሚሹትን ያሳደስንና መስጂድና መድረሳ ለሌላቸው አከባቢዎች አዳዲስ መስጂዶችን ያሰራን ዛሬ ላይ ደርሰናል። የቁርአንና ኪታብ ችግር ላለባቸው አከባቢዎች ከለጋሾች አሰባስፈን ያከፋፍልን ቤት ለሌላቸው ዑለማዎች ቤት እየሰራን ዑለማዎችና ደረሳዎች ሲታመሙ እያሳከምን ሲቸገሩ እየረዳን እንገኛለን። ምን ይሄ ብቻ? በረመዳን በባላትና በተለያዩ ወቅቶች ለወገኖቻችን ያስፔዛ ድጋፍ በማድረግ አለንታነታችንን በተግባር አሳይተናል። ውሃ ለሌላቸው አከባቢዎች የጉርጓድ ውሃ በማውጣት ለጋጆቻችን የቋሚ ሰደቃ አጅር ለተጠቃሚዎች ደግሞ እፍይታን አጎናጽፈናል። አልመዋ ስላማይ ድርጅት እየሰራቸው የሚገኙ ስራዎችን አጠናክሮ ለመቀጠል ከመመለከተው አካል ዕውቅና አግኝቶ በህጋዊ መንገድ በመንቀሳቀስ ላይ ይገኛል። እርሶም አልመዋን በመደገፍ በከተማ በገጠርና በተለያዩ አሪማዎች ለምናደርገው ድጋፍ አካል ይሁን። አልመዋ መርዳት ድን መርዳት ነው። አልመዋ መርዳት ዑለማ መርዳት ነው። አልመዋ መርዳት ዒልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ የሀሪማ ቴሌቪዥን ተከታታዮች፣ ይሄ ሀሪማ ቴሌቪዥን በየሳምንቱ ማህበራዊና የተለያዩ ርዕሰ ጉዳዮችን እያነሳን ከተለያዩ ግለሰቦች፣ ምሁራን፣ ዑለማዎችና ኡስታዞች ጋር ቆይታ የምናደርግበት የማህበራዊ ፕሮግራማችን ነው። የዛሬ እንግዳ ያደረግናቸው ኡስታዝ አንዋር አህመድ ናቸው። ኡስታዝ አንዋር አህመድ በሲኤምሲ የሚገኘው አሊምራን መድረሳ መጀመሪያ ከተመረቁ ተማሪዎች መካከል ናቸው። ከዛም በኋላ የመጀመሪያው የሲኤምሲ ቅርንጫፍ ሲከፈት አደም መዳኔ ላይ ሀምዛ የቁርአን ሂዝ ማዕከል እዛ በኡስታዝነት እየሰሩ የነበሩ ናቸው። ከዛሬ 2 ዓመት በፊት አልማዕዋ የበጎ አድራጎት ድርጅትን መስርተዋል። አሁን ድረስ በማናጀርነት ናቸው። ፍቃድ አግኝተዋል። አልማዕዋ ባለፉት 2 ዓመታት በምን ምክንያት እንደተመሰረተ፣ ፍቃድ እንዴት እንዳገኘ፣ ፍቃድ መውሰድ የፈለገበት ዓላማ፣ እየሰራቸው ያሉ ስራዎች፣ እንዲሁ ደግሞ ወደፊት ለመስራት ያሰባቸው ስራዎች ዙሪያ ላይ ቆይታ እናደርጋለን። ኡስታዝ አንዋር እንኳን በሰላም ወደ ሀሪማ ስቱዲዮ መጣችሁ። አልሐምዱሊላህ እንኳን በሰላም ቆያችሁን። ፍቃደኛ ሆናችሁ ስለመጣችሁ ከልብ እናመሰግናለን። እስቲ ወደ አልማዕዋን ንግባና አልማዕዋን ለመመስረት እስቲ ምክንያት የሆኑ ጉዳዮች ምንድን ናቸው? ብስሚላህ ራህማን ራሒም። አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልማዕዋ እስላማዊ ድርጅት ለመመስረት የተፈለገበት ያው ምክንያቶች ብዙ ቢሆኑ ግን ያው አልኢምራን እስላማዊ ቁርአን ትምህርት ተቋም በሱ ስር ብዙ መድረሳዎች ያው እየበዙ እየሄዱ ስለመጡ እንዲሁም የተለያዩ ቦታዎች ደግሞ በአራቱም አካባቢ ያሉ ትላልቅ ዑለማዎች ሀሪማዎችን ይዘው ዒልም ይዘው የዒልም ቦታዎችን ይዘው የሚያስተምሩ ዑለማዎች ድጋፍ አንዳንድ ቦታ የሚያስፈልጋቸው ነገር እንደገና ደግሞ እንደ ሙስሊሙ ማህበረሰብም ይሄ ተሳውፍ አካባቢ ያለው ብዙም ያው ድጋፍ የሚያገኝበት መንገዶች ስለሌሉ ይሄ አልማዕዋ የተመሰረተውም ለዚህ ዓላማ ነው እና ይህንን ስላስፈለገ አልማዕዋ እስላማዊ ድርጅትን ለማቋቋም አስበን ያው ከመድረሶቻችን ጀምረን አሁን የደረስንበት ደረጃ ያው ደርሰናል ማለት ነው። ኢንሻአላህ የቀሰቀሳችሁ ምክንያት ምንድን ነው? ማለት ወደ መመስረት ወደ መርዳቱ እንድትገቡ ያደረጋችሁ ነጠላ ምክንያት ደግሞ በዚህ አጋጣሚ ነው የምትሉት? ያው የዛሬ 2 ዓመት አካባቢ አጋጣሚ ያው አንድ ስልክ ወደ እኔ ተደውሎ ወደ ጦራ አካባቢ የሚገኝ አንድ መድረሳችን ያለ በጣም ጠንካራ መድረሳ ነው፣ ብዙ ተማሪዎችን እያፈራ ያለ መድረሳ ነው፣ አላህ ይጠብቃቸው። እነሱ ያው መስጊዳቸው አልታጠረም ነበር ዙሪያው ማለት ነው። ስላልታጠረ የቆርቆሮ ድጋፍ አንድ ሰው ስልኩ አጋጣሚ ዝግ ስለነበረ እኔ ጋር ተደውሎ ይህን ነገር እንዲያስተባብርን እንፈልገን ነው የደወል ነው ሲሉ፣ ያው እኛም አልማዕዋ የሚል የቴሌግራም ቻናል ነበረን እና የቴሌግራም ቻናል የተወሰኑ ትምህርቶችን እንሰጥበት ነበር። ከዛ የእነዚህ ሰዎችን ፍላጎት በምን ሁኔታ ነው ማሟላት የምንችለው? የጠየቁት ቆርቆሮ አለ። ይህንን ቆርቆሮ ብዛት ያለው ቆርቆሮ ማሟላት የምንችለው ማንን ነው መጠየቅ የምንችለው ብዬ ሳስብ ሳየው አልማዕዋ ራሱ በሰዓቱ ወደ 4000 በላይ የቴሌግራም አባላት አሉት። እነዚህ ሰዎች ላይ እኮ ቢበተን በጣም ጥቂት ነው የሚሆነው ብለን ወደ እነዚህ ሰዎች ላይ ያው ጥያቄውን አቀረብ ነው ማለት ነው። እዚህ አልሐምዱሊላህ ያው እዛም ላይ የተጠየቁ ሰዎች ከተጠበቀው በላይ ያው ድጋፍ አደረጉና ለካ የእኛ ሰዎች የሚፈልጉት ነገር የሚያነሳሳ ሰው ነው የሚያስፈልገው በሚል ወደዛ አልማዕዋን ያው ወደዚህ እንቅስቃሴዎች ውስጥ አስገባ ነው ማለት ነው። እዛ የሚጠየቁ ጥያቄዎች ሁሉ እዛ ላይ እየቀረቡ አልሐምዱሊላህ መልስ እየተሰጠባቸው
የሚፈልገውን ያህል ባይሆንም ያው ትናንሽ ብዙ ጥያቄዎች አሉ። ግን ከነዚህ የተወሰኑትን እየተቀበልን ብዙ ስልኮች አሉ። እነዛን ስልኮች አንዳንዱን እየተቀበልን አንዱን እየጣልን ያው አልማዋን ያው ዋን መጀመሪያ የመሰረት ነው። በዚህ በድርሳ የመስጊድ አጥር ጉዳይ ነበር። አጥሩንም አታ ማይክሮፎኑ ሊለው ምን ነበር መስጊዱ ማይክሮፎኑ ሊተገጠበለት አልহামዱሊላህ ያው የሚፈልገው ነገር ተገኘ ማለት በዚህ ምክንያት የተጀመረው። ስለዚህ የቴሌግራም ግሩፑ ኢስላሚያዊ ትምህርቶችን ለማስተማር ሐዲሶችን፣ ወቅቶችን፣ ወጀብ የተለያዩ ወቅቶችን ለማስተዋወስ ነበር የተከፈተው። ችግሩ ሲመጣ እዚህ ጋር የተሰበሰቡ ሰው ለማን ጀምሩ ነው የመጀመሪያው ነገር። ስለዚህ ለዛ ሰው ነው ሀሳቡ የቀረበው። ያ ሰው የመለሰበት መንገድ ሙስሊም ጋር አቅም እንዳለ መርዳት እንደሚቻል ግንዛቤ ሰጣችሁ። ከዛ በኋላ እስቲ ተከታታይ ነገሮች የመጡላችሁ ይመስለኛል። አንድ ኡስታዝ ሳካ፣ ሁለተኛው፣ ሶስተኛው እየመጣ ያለ መድረሳዎቹ፣ ዑለማዎቹ በተለያየ ቦታ ላይ ያሉት ከተማ ውስጥም አዲስ አበባ ውጭም ያሉት በምን አይነት ሁኔታ ላይ ነው ያሉት? ማለት እንደ አልማዕዋ ከቃኛችሁት አንጻር ካያችሁት አንጻር ወላ አጠቃላይ ያው መድረሳዎቻችን እኛ ብዙ ናቸው። እኛ መድረሳ ብቻ በመላው ኢትዮጵያ ከ40 በላይ አዳሪ መድረሳዎች አሉ። በእነሱ ስር ደግሞ የቀሪያ የሚባሉ መድረሳዎች የግማሽ ቀን ከትምህርት መልስና ከትምህርት በኋላ ያሉ መድረሳዎች አሉ። የኛ መድረሳዎች ብቻ ያው የሚፈልጓቸው ጥያቄዎች ብዙ ናቸው። በተለይ ከአዲስ አበባ ውጭ ያሉ መድረሳዎቻችን የተሟሉ አይደሉም። ሁሉ ነገር የተሟሉ አይደሉም። ማታ በፍራሽ እንኳን የሚለብሱት እንኳን ብርድ ልብስ የሌላቸው አልጋ የሌላቸው ተማሪዎቹ ራሱ ድጋፍ የሚፈልጉ አስተማሪዎቻችንም ድጋፍ የሚፈልጉ ያሉበት መድረሳ ራሱ የተመቻቸ ሁኔታ ስለሌለ ያው አሁን እኛ ጋር ዒልሙ ራሱ የመጣው ከሀበሻ ዑለማዎቻችን ካየ ነው በመከራና በችግር ነው የተማሩትም የሚያስተምሩትም። ስለዚህ ያው የእኛም ያ ነገር ስላለ አሁን ግን ያው ወጣቱ ትውልድ አሁንም ያው በከተማም በተለያየ ቦታም ውጭም የተለያየ ቦታ ሄዶ ሲሄድ የተመቻቸ ነገር ነው ያለው። እና እነን ሰዎች እንደውም እኛ አሊምራሴ ሚሲ ስንማር አንድ ሰው ትዝ ይለኛል መጥተው በወር ስንት ብር ነው የሚከፈላችሁ ብለው ይጠይቁን አሉ። በወር ምን ያህል ብር እየተከፈላችሁ ነው የምትማሩት? ማለት ለምን በተለይ አሁን ወደ መዲና ምናምን ስትሄድ ተከፍሎ ሆኖ በወር የሆነ ወጪ ይሰጣል። የኪስ የኪስ ገንዘብ አለ። ያንን ያዩ ሰዎች እኛም ሀገር እንደዚህ አይነት ነገር ያለ ይመስላቸዋል። እኛ ሀገራችን አዲስ አበባ ውስጥም ያሉ እዚህ አዲስ አበባ ከተማ ላይ ያሉ መድረሶች ከአዲስ አበባ ውጭም ያሉት በመላው ኢትዮጵያ ውስጥ ያሉ መድረሶቻችን ሁሉ ተማሪዎች የሆነች የቀለብ አንዳንድ መድረሳ ላይ ጠንካራ ቀለብ ሊያገኛል፣ ለንም ደካማ ቀለብ አለ። ዑለማዎቻችንም ያው በቀሪያ እየዞሩ ነው። የእኛ ትንሽ የሚለየው ምንድን ነው አንዳንድ መድረሶቻችን ላይም አለ። አሁን የቀሪያ ባይዞሩ ግን አንዳንድ ቤት ተይዞላቸው የሚቀሩ አሉ። ስለዚህ መድረሶቹ ራሱ የተሟላ ነገር የላቸው ቁርአን እንኳን ቢፈልጉ ኪታብ ቢፈልጉ ይሄ ነው ብለው የሚጠይቁት በፊት ያነበረው አሊምራን ነበር የሚደውሉት ያው ኡስታዞቻችን ደግሞ ብዙ ስራ ስለሚበዛባቸው የመድረሳው ኃላፊነት አለ። ከጎን የተከፈቱ መድረሶችም ኃላፊነት አንዳንዴ ወደ እነሱ ይመጣል። የሆነ መድረሳ ይከፍትና ከዛ ሲዳከም ወደ መድረሳ ይመጣል። ደግፉን፣ አግዙ ይላል። ይህን ኃላፊነት የሚወስድ አካል የለው። እዚህ አንድ ኡስታዝ ጋር በኡስታዝም ጉዳይ ይደወልበታል፣ ደግፉንም በመድረሳ በተማሪ ቀለብም ጉዳይ ይደውልበታል፣ በአስተማሪም ደሞዝ ጉዳይ ይደውልበታል። እንደገና ደግሞ በቁርአንም መድረሳችን አፈሰሰ፣ መድረሳችን ወደቀ፣ ተማሪዎች የሚተኙበት አጡ፣ የሚለብሱት አጡ የሚሉ ነገሮችም ደግሞ ኡስታዝም ተቸገረ፣ ተማሪም ታመ የሚሉ ነገሮች ይመጡበታል። እነዚህ እኛ እንግዲህ እንደ አጠቃላይ ስንመለከተው ይሄ ነገር በጣም አሳሳቢ ስለሆነ አንድ ግሩፕ ያስፈልገዋል። ይሄ ግሩፕን ደግሞ አቋቁመን ወደዚህ መግባት አለብን ብለን ስራ ጀምረን በዛ ስራ ደግሞ ያው ከመቶ ገና በጣም ታች ነው ያለነው። እንግዲህ ከሚፈለገው አንጻር አንድም ይሁን እስከ 10% ውስጥ ነው ያለነው። ገና 90% በጣም ገና ነው ያለነው። ስለዚህ በሁሉ ቦታ ያው ድጋፍ አስፈላጊው ነው ስለተገኘ ነው ይህን ነገር ለማቀው። ይህን ደግሞ ኃላፊነት የሚወሰድ የለም ያጅበው። እኛ ይህን ነገር ስንጀምር የፉክክር ነገርም አይደለም። ለምሳሌ እኔ በግሌ አልማዕዋ ላይ ስንቀሳቀስበት ሁልጊዜ ዞር ብዬ የምመለከተው ምንድን ነው፣ እኔ አንድ አስተማሪ ነኝ። የራሴ ማስተምረው አለኝ፣ ተማሪ አለኝ፣ መድረሳ አለኝ። ስራዬ አልኢምራን እስላማዊ ቁርአን ተቋም የቀጠረኝ ለአንድ መድረሳ ኡስታዝነት ነው። ስለዚህ እዛ መድረሳ አለኝ። የራሴ ግል ስራ ሊኖረኝ ይችላል። ግን ይህን መድረሳ ሌላ ቦታ ስንመለከት የእርዳታ ድርጅት ሲከፍት የተለያየ አላማ ሊኖረው ይችላል፣ እንደ ስራም ሊሆን ይችላል። እኛ እዚህ ጋር ገንዘብ ለመሰብሰብ ስንመጣ ማን አለ ብለን ዞረን አይተን እስቲ እዚህ መድረሶቻችንን ቁርአን ጉዳይ የሚወስድ ማን ነው? እዛ አሶሳ የከፈት ነው መድረሳ፣ እዛ ደሚሎን ያለው መድረሳ፣ እዛ ትግራይ ውስጥ የከፈት ነው፣ እዛ ኦሮሚያ ውስጥ
የከፈተው አማራ ክልል ያለው መድረሳችን ደቡብ ውስጥ ያሉ መድረሶችን ሁሉ መድረሳ ተከፍቷል። ቁርአን ማን ነው የሚሰጣቸው? ስንል የሚሰጣቸው አካል የለም። ችግር ላይ ናቸው። ዛሬ ቁርአን እንኳን የሚሰጠው እኮ በሚንሃጁ ነው። ማን ነው ብለን ስንል እኛ ለምን እነዚህ ልጆች ወይ በአንድ በኩል ጓደኞቻችን ናቸው ከኛ መድረሳ አንድ ላይ ተማርነ ወይ ደግሞ የኛ ተማሪዎቻችን ናቸው እዛ ያስቀሩ ያሉት ማለት ነው። የሆነ ቦታ ምን ልከው ወይ እኔ ተማሪ ነኝ ወይ መድረሳ ውስጥ ተምሮ ነው ወይ ደግሞ በቅርንጫፍ መድረሳዎች ውስጥ ተምሮ ይሄድን ወይ ደግሞ በአንድ ወቅት ላይ አንድ ላይ ተማርን ኡስታዞች ናቸው። ስለዚህ ለነዚህ ሰዎች ማን ነው የሚሆናቸው ብለን ስንል የለም አጣ ዑለማዎቻችንን በትክክለኛው መንገድ ላይ የሚያግዛቸው ማን ነው ብለን ስንፈልግ አላገኘንም። ድርጅቶችን ለማየት አሁንም አለው የሚል ካለ እኛ ይሄ ጉዳያችን አይደለም እኛ ለቀን ለዛ ሀላፊነት እንሰጣለን። ለምን የሚወስድ ካለ እንትን እንዳይሆን የስራ የግፊያ የገንዘብ ሰብሰብ አላማ እንዳይመስል ማለት የስራ ማጣት ጉዳይ እንዳይመስል እኛ በደም አይተን አጥንተን ወደዚህ ዞር ማንንም ሰው ሀላፊነት የሚወስድ ሰው ስላጣን እኛ በዚህ ጉዳይ ላይ ሀላፊነት እንውሰድ ብለን ካስተማሪ ወደ አስተማሪ የሚሄድ ማለት ለምን እኛ የመድረሳ ጉዳይ እኛ ራሳችን የምንልከው ሰው ኡስታዙ የእኛ ተማሪያችን ነው ወይ ጓደኛችን አንድ መድረሳ የተማረ ለዚህ ከኡስታዝ ወደ ኡስታዝ የሚተላለፍ ነገር ነው ስራ የምንሰራው የምንደግፈው ህይወቱን የምናውቀው ኡስታዙ ነው ቁርአን የምንልከውም ለኡስታዝ ነው። ስለዚህ ይህን ነገር እኛ ስንጀምረው በእንደዚህ አይነት ሁኔታ ዙሪያችንን በደንብ በከተማ በተለይ አዲስ አበባ ላይ ነው ብዙ እንደዚህ እንቅስቃሴዎች የሚነሱት እዚህ አካባቢ የእኛ መድረሳዎች ሀላፊነት የሚወስድልን ማን ነው ብለን ብንፈልግ ስናጣ ነው ይህንን ነገር የጀመረው። ህዝቡም ወርም ማወቅ ያለበት ይሄ ነው። ሀላፊነት የወሰደ አካል ካለ እኔ ሀላፊነት ወስጃለሁ በዚህ ጉዳይ የሚለን ካለ አብረን እኛ በህይወት ስላለን ተጠያይቀን ቦታው በአንድ መስመር ውስጥ ማድረግ እንችላለን። ኢንሻላህ እንቅስቃሴ ያደረግንባቸው ቦታዎች አሉ። ለምሳሌ ወለኔ ከንቷት መድረሳ የአዳሪ መድረሳ ተጀምሯል። ሞር እንደውም ከቀሪ ጋር የተያያዘ ነበረ። የተወሰነ የቀለብ ነበር፣ የቀለብ እጥረት ነበር። መድረሳውን የከፈቱት አካባቢ ላይ ያለውን የዲን ችግር ያዩ እዚሁ ያሉ የአካባቢው ተወላጅ ዑለማዎች ናቸው። የተወሰነ አቅም እየሰበሰቡ ሚልክ የተነበሩ እነሱ ናቸው። ተማሪዎቹን ስናናግራቸው ከብድር ልብስ ጀምሮ ከሚለብሱት ጀምሮ ከቀለብ ጀምሮ ቃል በቃል ይርበናል ጭምር ብሎ እስከ መግለጽ የደረሱበት ችግሮችን አይተናል። በሌላ በኩል ደግሞ ወደ ጉመር ቦሌ ከተማ ያለው መድረሳ ስናይ ደግሞ የተሻለ ነገር አለ። አጠቃላይ የተከፈቱ መድረሳዎቹ ተማሪዎቹ ያላቸው ምቾት ወይም ደግሞ የሚያገኙት የተሻለ ነገር መድረሳው ባለበት አካባቢ ማህበረሰብ አቅም ወይም ደግሞ መድረሳውን ለመደገፍ ባለ ፍላጎት ልክ ይወሰናል ማለት እንችላለን። አጠቃላይ እንደዛ ነው። በከተማም ደረጃ በአዲስ አበባ ደረጃ ስትመለከት እኮ ሁሉ መድረሳዎች አንድ አይነት ናቸው ለማለት አትችልም። የሚደግፏቸው ሰዎች ጠንካራ በሆኑ ቁጥር መድረሳ ውስጥ የምታየው ነገር ጠንከር ያለ ነገር፣ የሚደግፏቸው ሰዎች አነስተኛ በሆኑ ቁጥር በጣም አዲስ አበባ ውስጥ ነው የሚቸገሩ መድረሳዎች አሉ። አዲስ አበባ ውስጥ ነው ደግሞ በአንድ ሰዎች በሁለት በጀማዓ ተይዘው ደግሞ በጣም ምንም ነገር ማትሰማበት መድረሳ አለ። ምንም ነገር ይሄ ገንዘብ አታ ተቆሙ ሲለመን ራሱ ማታይበት መድረሳ አለ። ለምንድን ነው የአካባቢው እዛ አካባቢ ያለ ሰው አንድ ግለሰብ እኔ የዚህ መድረሳ ጉዳይ ነው ብሎ ዘግቶታል። በቃ ከኔ ጉዳይ አያልፍም ብሎ የዛን ወጪ ስለሚያደርግ ነው። ስለዚህ በክፍለ ሀገር መታያቸው መድረሳዎች እንደዛ ናቸው። አንዳንድ መድረሳዎች አሁን በክፍለ ሀገር ደረጃ ሆኖ ለምሳሌ ሆሳና መድረሳችን ነው በጣም ጠንካራ መድረሳ የሚባል ነው። አላህ ኡስታዞቹ የሚጠብቃቸው እዛ አካባቢ የሚሰሩት ስራ ይሄ ነው የሚባል አይደለም። እኛ ደግሞ ብዙ በቁርአንም መስጊዶችም የሰራ ነው እዛ አካባቢ ነው፣ ፈልግበት ቦታም እዛ አካባቢ ነው። ለምን ሀዲያ ዞን ውስጥ በጣም ከባድ ስራ የሚሰራው መድረሳችን ይሄ መድረሳ ነው። ቁርአን ሺህ ብትልክ አይበቃቸውም። ለምን በየሰፈሩ በየመንደሩ ተማሪዎቻቸው በሳምንት አራት ቀን መድረሳ ውስጥ እየተማሩ ሶስት ቀን ደግሞ በገጠር ውስጥ ወጥተው የሚያስተምሩ ናቸው። የገጠር መድረሳዎች ዳዕዋዎች በጣም አላቸው። ኩፍርን በከባድ ሁኔታ የያዙት እነሱ ናቸው። ስለዚህ አንድ አካባቢ ላይ ሰው ወጪ ባወጣ ቁጥር መድረሳው ጠንካራ ሆኖ ተማሪዎችም ጥሩ ነገር አግኝተው ይማሩበታል። አሁን እንዳልከው ደግሞ እንደ ከንቷትም እንደ ጉራጌ ውስጥ ያሉ ስልጤ ውስጥ ያሉ መድረሳዎች ደግሞ ስትመለከታቸው አንዳንዱ በጣም የሚንገዳገዱ አሉ። አንዳንዱ የአስተማሪ ብቻ ደሞዝ የሚያገኙ አሉ። ተማሪዎች ሁሉ በቀሪያ አንድ ቤት ተይዞላቸው የሚበሉ አሉ። አንዳንዱ ደግሞ መድረሳ እዛው ምግብ ተዘጋጅቶላቸው የሚበሉ አሉ። ስለዚህ ያው ከአካባቢ ሰው ለዲን አወጣለሁ ብሎ ባለ ቁጥር እኛ ሀገር እኮ መድረሶቻችን እኮ በጣም ትንሽ ናቸው። በሌላው ዓለም ስትመለከት አሁን እንደ ህንድ እንዳለው ትልቁ መድረሳ በ5000 በላይ ተማሪዎች የሚያስተምር አንድ መድረሳ አለ። እኛም ሂደን አይተነዋል። ኢትዮጵያ ላይ ያሉ መድረሶቻችን አሁን ብንደምራቸው አዳሪ መድረሶቻችን እኮ በአንድ ግቢ ውስጥ የሚማሩ መድረሳ ተማሪዎች ናቸው። አጠቃላይ በአዲስ አበባ ደረጃ 44ቱ ላይ ያሉትን ሰብስበ በአንድ 10000 ወይ 5000 ካሬ ላይ ፎቅ ገንብተ እንደ ዩኒቨርሲቲ በለው
ዩኒቨርሲቲ ስንት ተማሪ ነው የሚይዘው? በመጀመሪያው 500 ተማሪ ተቀበለ ዩኒቨርሲቲ፣ ሁለተኛ አመት 3000 5000 ብቻ። በሶስት አመት ውስጥ ጀማሪ ተማሪ ዛሬ 10 አመት ጀማሪ ዩኒቨርሲቲዎች በሶስተኛ አመት ውስጥ እስከ 10000 ተማሪ ነው ያቀፈው። 10000 ያለው እኛ እኮ 10000 ይለን አዳሪ መድረሳ ውስጥ ያሉ ተማሪዎች በአንድ ግቢ ውስጥ 5000 ካሬ ላይ ፎቅ ገንብተህ ምሰበስባችሁላችሁ። ለምንድን ነው ብለህ ስትል፣ ዛሬ ገንዘብ ያላችሁ ሰዎች አንድ ቤተሰብ ብቻ አንድ መስጊድ ላይ አጠገቡ ባለ መስጊድ ላይ መድረሳ ማቋቋም የሚችልበት አቅም ያላቸው ሰዎች አሉ። ዛሬ አንድ ተማሪ ወጪ እኮ 40000 ብር በአመት ማለት ነው። አሰው አንድ መስጊድ ላይ 20 ተማሪ አዳሪ ይዘን እንብለ 800000 ብር። 800000 ማለት ዛሬ ሰው አንድ ቤተሰብ በተለያየ በማላያኒ በማይረባ ነገር እኮ በአመት ውስጥ የሚጨርሰው ብር ነው። በአመት ውስጥ በማይረባ ነገር ገንዘቡ የሚያልቀው 800000 ብር ማለት ነው። ለዚህ አጠቃላይ መድረሶቻችን ያሉት አካባቢ ላይ ገንዘብ በሚያወጡ ሰዎች አቅምና ደረጃ ልክ ነው ይሄዱ ያሉት። የሆሳና ከነሰብ ሳይቀር ተጨማሪ ነገር ላክልበትና ያው ኡስታዝ እስማኤልን እንግዳ አድርገን ነበር ሆሳና ሄደን መነበረበት ወቅት ማለት ነው። ከሚባለው በላይ ተማሪዎቹ መስዋዕትነት የሚከፍሉ ናቸው። እና አንድ ያቀረቡት አማራጭ ማረሳው ተማሪዎቹ ለሱ ያቀረቡት አንድ አማራጭ አለ። እና እዚህ አንተም ተቸግረሃል፣ እኛም ተቸግረናል። ችግር ውስጥ ነው ያለ ነው። ምክንያቱም ረጅም ርቀት በእግር ነው እየሄዱ የሚያስቀሩት። የሶስት ሰዓት የአራት ሰዓት መንገድ ገጠሮች ውስጥ እየገቡ ሄደው የሚያስቀሩባቸው አካባቢዎች ደግሞ ራሱ ማህበረሰቡ ኢኮኖሚ በጣም ዝቅተኛ የሆነ የታክሲም የሻይም ምንም ሊያደርግላቸው የማይችል ከዛም ባለፈ የአክፍሮት ኃይላት ትኩረት ያደረጉባቸው እንውጣ አንውጣም ከእስልምና መሀል ላይ ያለ ማህበረሰብ ውስጥ ነው። ስለዚህ ተማሪዎቹ ይሄ ኃላፊነት ተሰምቷቸው ነው እዛ ድረስ የሚሄዱት። ማት ከዚ ያገኘ የሚባል ነገር የለም። ስለዚህ ምድንያት ግማሾቻችን ወደ ሳውዝ አፍሪካ እንሄድ፣ ግማሾቻችን እዚህ እናስቀራ የሚል አማራጭ ሁሉ አቅርበውለት ነበር። እና የሰጣቸው ምላሽ ነው አይ እዛ ሄዳችሁ ከምታመጡት ምቾት የበለጠ እዚህ ላይ የምንሰራው ስራ ይበልጣል የሚል ነው። እና ከዚህ ጋር ተያይዞ በአጠቃላይ ማንሳት የሚፈልገው ነገር ምንድን ነው? እየተነሳ የነበረ ነገር ነበረ። አንድ አቅም ያለው ሰው አንድ መድረሳ ይዞ የኡስታዞቹንም ደሞዝ ሸፍኖ የተማሪዎቹንም ቀለብ አስፈላጊ ነገር ሸፍኖ እስከ ግንባታ ድረስ ሸፍኖ የሚያስተዳድርበት ቦታ አለ። ሶስት አራት ሆነው የሚያስተዳድሩ ሰዎች ያሉበት አለ። እንደገና ደግሞ በየአመቱም በየወቅቱም ከማህበረሰቡ እየተሰበሰበ የሚተዳደርበት አለ። ከዛም በታች ደግሞ በሰፊው ተለቆም ይህን ያክል ድጋፍ የማያገኙ መድረሳዎች አሉ። አልማዕዋ የተመሰረተበት ዓላማ እና ዋነኛ ዓላማው ክፍተት ያለባቸውን መድረሳዎች መሸፈን ነው ብለን መያዝ እንችላለን። ዋናው እኮ ይሄ ነው። አልማዕዋ የተቋቋመበት ዋናው ዓላማ መድረሳና ሙደሪስ አስተማሪና ተማሪ። ዋናው አሁን እኛ ችግር ያለብን በጣም ስንመለከት ምንድነው አስተማሪዎቻችን ላይ ነው ችግር ያለ። ለዚህ አልማዕዋ ቢያንስ 30% ለኡስታዝ ለተማሪዎች ድጋፍ ቢያደርግ አስተማሪው አሁን ምንድነው ተማሪዎች ብዙ ጊዜ ቤተሰብ አላቸው። በየመድረሳው ስትመለከት ቤተሰብ አላቸው። ቤተሰቦቻቸው በየጊዜው በአቅማቸው ውጪ ያደርጉላቸዋል። ለምን? ያው ቀለብ ትልቁ መድረሳ ላይ ቀለብ ነው። ቀለብ ማግኘትና ማደራ ማግኘት ቀለል አይደለም። አስተማሪ ግን ብዙ ጊዜ ቤተሰብ አለ። ከቤተሰብ ወጥቶ ቤተሰብ መስርቷል ራሱ። ለዚህ አሁን እኛ አሁን እያደረግን ያለነው ምንድነው የሚባል ከምናገኛቸው ገንዘቦች ሰዎች ሰደቃ ብለው ከሚልኩልን ገንዘቦች አሁን በረመዳን መጀመሪያም በዒድም እንደዚህ አይነት አጋጣሚዎች የምናገኘውን ገንዘብ አስተማሪዎች ላይ ነው የምንልከው። ከአዲስ አበባ ጀምሮ በመላው ሀገራችን ውስጥ ያሉ መድረሶች ውስጥ ያሉ ቤተሰብ የመሰረቱ ኡስታዞችን በተለይ እንደግፋል። አሁን ሆሳና ላይም እንደዚህ አሁን ያልካቸው ችግሮች ነበሩ። አንዳንድ አለል ኸይርም አላህ ጀዛ ይክፈላቸው አሁን ወጪ ማድረግ ተጀምሯል። አሁን እዛ አካባቢ ተማሪዎች ብዙ ጊዜ ታክሲ አያገኙም ነበር። አሁን የታክሲ የሚያገኙበት እድል እየተፈጠረ እኛም ያገኘናት እዛ አካባቢ ቤተሰብ ለያዙ ኡስታዞችም ድጋፍ እያደረግን ነው። በአልማዕዋ ደረጃ ማለት ነው። በአልማዕዋ ስር መሆኖ አልማዕዋም ከአሊምራን ጋር ሆኖ እዛም አካባቢ አለል ኸይር ሆኖ አሁን እኛ በአሊምራን ስር የገጠር መድረሶች የሚከታተል ቡድን አለ። የገጠር መድረሶችን ማለት ለዚህ ለነገዚ መገጠር መድረሶች ካወጣ ነው ፕላን አንጻር አንደኛው ምንድን ነው ለአስተማሪዎች የትራንስፖርት ወጪ መሸፈን። አሁን ለምሳሌ ሆሳና ላይ ብቻ አሁን ቡኢ ስቴድ ቡኢ ላይ ከተማው ስትገባ አስፋልት ዳር ላይ አንድ መድረሳ አለ። ያ መድረሳ ዙሪያው ላይ ያሉ ገጠር መድረሶች ላይ በሳምንት 3 ቀን ተማሪዎች ይሄዳሉ። እዛ ለነዛ የታክሲ ወጪ ይደረጋል። ገባ? ይሄን አንድ አለል ኸይር ነው የሚሸፍነው። ትልቅ ነገር ነው። አሁን እንደዚህ የሚሸፍኑ ሰዎች አሁን እኛ ገጠር ላይ የምንከፍታቸው መድረሳዎች ምን እየሆኑ ነው? በሳምንት 4 ቀን ነው የሚማሩት ተማሪዎች። አራት ቀን መድረሳ ውስጥ የሚኖሩት ከሰኞ እስከ ሐሙስ ይማራሉ። መድረሳ ውስጥ በደንብ ይማራሉ። ከዛ በኋላ ደግሞ ከሚስ ከሰዓትም ይሆን
ጁማአ ጠዋትም ሄደው እዛ ከይ ጁማአም ያሰግዳሉ። ጁማአም ቀዳሚም ሁድም ደም ያስተምራሉ። አሁን ገጠር ላይ ያለውን ክፍተት ለምን አንድ ተማሪ እዚህ መጥቶ 3 አመት 4 አመት 7 አመት ድረስ ተምሮ እስከሚመለስ ድረስ እዛ አካባቢ አንዳንድ ህዝቡ ላታገኘው ይችላል። አሁን ግን በየክፍለ ሀገሩ ምን ከፍታቸው መድረሶች እንደዚህ ያረግናቸው ተማሪዎች በሳምንት 3 ቀን ወደ ገጠር እየገቡ ከላር በሳምንት 3 ቀን ልጆች ቁርአን መቅራት ቻሉ ማለት የሰው የዲን ንግግር መስማት ቻለ ማለት የጁማአ ሰላት ራሱ መሰገድ በቋሚነት የሚያሰግዳቸው ሰው አገኙ ማለት ቀላል አይደል። ስለዚህ ለነዚህ ራሱ ምን ይፈልጋል? ትራንስፖርት ይፈልጋል። ለነዚህ ወጪዎች የሚያረጋል አሁንም ያስፈልገናል። ስለዚህ እኛ እነዚህን ኡስታዶች ደግሞ በቋሚነት ደግሞ መደገፍ እንፈልጋለን። በቋሚነት መደገፈው ምንድነው? ያው አንዳንድ እኛው ያሰብናቸው አለ። አሁን ፕሮጀክታችን ውስጥ ካሰብነው ምንድነው መድረሶቻችን በየቦታው ነው ያሉት። እዛ መድረሶች ደግሞ ትላልቅ መሬት ያዙዋል። አንዳንድ ከመድረሶች ክራይ ተወስዳል። ለምሳሌ ከብት እርባታ ልታደርግ ይችላል። ከብት ማደለብ ሊሆን ይችላል። የላም ወተትን ማድረግ ይችላል። የዶሮ እርባታ መስራት ሊሆን ይችላል። እርሻ መስራት ሊሆን ይችላል። እንደዛ ያደረክ መታገኙን ቋሚ ገንዘብ እዛ አካባቢ ለምሳሌ ጉራጌ ዞን ውስጥ ወደ 9 አካባቢ መድረሶች አሉ። 8-9 መድረሶች አሉ። እዛ አካባቢ ያሉ ኡስታዞች የሆነ ተቆራጭ ታድርግላችሁ። አሁን እየተቸገረ ያለው ማን ነው ብትል ሁሉም ሰው የሚያውቀው ነው። ዑለማው ኡስታዙ ነው እየተቸገረ ያለው። በዚህኛው በጎን በክርስት መለከት ከሌላው ማባበያ ሁሉ አሁን እኮ በሰሞኑ የምትመለከተው አንዳንድ ነገሮች እኛ ጋር ስትመለከት ያለው በቃ ቅድም ከዚህ በፊት እንዳወራነው በቃ ሁሉም ሰው ሀያት ይልሃል፣ ደዋም ይልሃል፣ ምን ይልሃል። እዛ ላይ ስተታሻ ዘይኑ ረህመቱላህ አለይ እንደሚሉት የአበሻ ዑለማ ሲኖር ሺሊላ ነው፣ ሲኖር በዱላ ነው፣ ሲሞት ሺሊላ ነው ይባላል። ሲሞት ከዚህ መንገድ ሁሉ ካልያዝኩኝ ቀብሩን ጀናዛውን ካልያዝኩኝ ምን ይበዛል። ግን አንድ ቀን በሀያቱ ኮፍያ ያልገዛ ስኳር እንኳ ቤት ውስጥ ያላስገባ ሰው የሆነ ነገር እንደ አሊ አሁን የኢትዮጵያ ሀበሻ ኢማም ኡስታዝ ስትመለከቱ ደሞዙ ምን ያህል ኑሮ ምን ያህል አሁን እኮ ሀታ በአቂዳቸው በትክክል ባለፉበት መንገድ እንኳን እኮ የሚፈታተናቸው ነገር እየመጣ ነው። ያን የሚደግፋቸው ነው የሚያግዛቸው ሰው ራሱ እያጡ ነው ያሉ ልጆቻቸው ዛሬ። እስቲ የኢማም ልጅ የኡስታዝ ልጅ ሆኖ ጥቂቶቻችን ካልሆነ በስተቀር አብዛኛው እኮ ልጆቻቸው የሚማሩት እኮ የመንግስት ትምህርት ቤት ውስጥ ነው የሚማሩት። አንድ ሀብታም እንኳን የሰፈሩን አንድ ሀብታም በግል አንድ ሰፈር ያለ ኢማም እኮ አንድ ሀብታም የአንድን ኢማም እኮ ልጆች ጉዳይ እኮ መሸፈን የሚችል ስንት አቅም ያለው ሰው በማይጠቅም ነገር ገንዘቡ የሚጨርስ ስንት አለ። ዱዓ አረጋለሁ አስደርጋለሁ ብሎ ስንት እኮ ማይረባ ውስጥ ነገር ገንዘቡ ይጥላል። ግን ይሄኔ እዛ አሊም ላይ ቢጥለው ኖሮ በየቀኑ ዱዓ ያገኘ ነበር። ካለበት አሁን ካለበት ከፍታ ከፍ የሚልበት ሁኔታ ይመጣ ነበር። ስለዚህ እኛ ዋናው አላማችን ህዝቡም እንዲያግዘን ምንፈልግበት አልማዋን እንዲደግፍ የምንፈልገው ነገር ምናግዘው ተማሪዎችን ነው። በበለጠ ደግሞ ይሄንን ዒልም እያስተማሩ ያሉ አሁን ቅድም ብለዋል አንዳንድ መድረሶች እኮ ወደ ሁሳናም አንዳንድ ቦታ ስትሄድ እኮ በወሎም አሁን ሰምተናል። ቀሪ አሁን እኛ ባለፈው በወሎ ላይ ዑለማዎችን ደግፈን ነበር። ወደ 5 ዑለማዎች ወደ 175 ሺህ ብር ወጪ አድርገን ልከን ነበር። በዑለማዎች ባሉበት ደረጃ ማለት አንዳንዶች ዑለማዎች ወሎ አካባቢ ስትሄድ መሬት ይዘው ተሰጥቷቸው ቤት ይዘው የሚያስቀሩ፣ አንዳንዶች ደግሞ ሼክነት ወጥቶ መሬት የሌላቸው አሉ። አንዳንዶች ስንሰማ ሀታ በቀሪያ ሼኹም ራሱ ቀሪያ ነው የሚደረግለት፣ ቀሪያ መጥቶ ይበላል። አስብ እንግዲህ ስንት ዒልም የቀረ ሁሉም ፈን ማስተማር የሚችሉ ዑለማዎች። በዚህ ከተማ ደግሞ ምንም ስሙ ብቻ ኡስታዝ የተባለ ስንት ላይ ኑሮ ላይ የደረሰ ሰው። ስለዚህ አሁን እነዚህን ዑለማዎች እያገዘን በወሎ ላይም በአሁኑ በረመዳንም ወጪ አድርገን ብዙ ዑለማዎችን ለመደገፍ ሞክረን ወደ 20 አካባቢ ዑለማዎችን ገንዘብ ልከናል፣ የረመዳን ድጋፍ ማለት። ስለዚህ በዚህም በከተማ በተለያየ ቦታ ያሉ ኡስታዞችንም በረመዳንም አንዳንድ ጊዜ ኪታቦችም አንዳንድ መሳላዎች የሚጠይቋቸው ነገር ሲኖሩ እየጠየቅ ነው። ግን አሁን እኛ ለመጠየቅ የሚያስችል ህዝብ አለ፣ ብዙ ህዝብ ነው ያለ። ይሄ ህዝብ አሁን በሀሪማት የሚመለከተው ሁሉ አሁንም ጊዜው አሁን አልፈዋል። ጊዜው የትኛው ጊዜ መሰለህ? አሁን ያለው ጊዜ ይሄ ማውጣት፣ ትንሿንም ቢሆን ማውጣት የሚያስፈልገው። ካወጣም በኋላ መሬት ላይ የሚታይ ነገር አሁን አልማዋ ከመጣ ጀምሮ ምን ስራ ሰርቷል፣ ወደፊት አብረን የምናየው ነው ማለት ነው። እዚህ ጋር ሀሳቦች ያነሳቸው ሀሳቦች ለአንድ ነገሮች ልጨምር ማለት ያው እንደ ሚዲያ ስለምንዞር ብዙ ነገሮች እናያለን። ከፊል መድረሳዎች ላይ ኡስታዞች እንግዲህ ተምረው ጨርሰው አሁን መድረሳ እያስተማሩ የሚኖሩት እዛው ከተማሪ ጋር ነው ማለት። የራሳቸውን ቤት የራሳቸውን ትዳር መመስረት ኖሮባቸው ሌላ ስራ ቢሰሩ የተሻለ ኑሮ መኖር የሚችል አቅም ያላቸው ሌላ ቢዝነስ ውስጥ እንግባቢ ሊያስገባና ሊያገዝ የሚችል ቤተሰብ እያላቸው ግን እዛው መድረሳ ውስጥ ያውም አዲስ አበባ ለመኖር እየቻሉ ገጠር ላይ እየኖሩ ያሉ ኡስታዞች አሉ። እነዛ መታሰብ አለበት። የቀሪአ ጉዳይ ላይ ሰሞኑን አንድ ዶክመንተሪ ይለቀናል በታጅል ዑሉም ዙሪያ ማለት ነው። እዛ ላይ በርካታ ምሁራኖችንም ዑለማዎችንም ደረሳዎችንም
ገጠር ድረስ ያለ ዑለማዎች ነው ጠይቀናቸው ጥያቄ አለ የሐበሻ ዒልም የመጣው በቀሪያ ነው ከዑለማ ዑለማ ይያለ የመጣው በዚህ ሂደት ነው መከተል ይችላል የሚል ነገር አንስተን ነበር አዝሐሪ ቀሩ ዑለማዎችንም አናግረን ነበር ሙራኖች ሁሉ ማናቸውም ግን በቀሪያ ሂደት ይከተላል የሚል ተስፋ ይላቸው ወደ ተቋማዊነት ወደ መደሳነት መግባት እንዳለበት ያምናሉ የመሬት ነገር እየጠበበ ነው ብዙ ተስፋም ይደረግበት አይደለም አንድ ዑለማ ሲያስቀምጠው አንድ ሰው መሬት ሰጣል የሚለው ነገር ወደፊት እየከተለ ምህር ነገር ተብሎ ብዙም ይታሰባልም እየመጣ ካለው የህዝብአትና የመሬት ጥበት የኑሮ ሁኔታ አንጻር ማለት ነው ከዛ ባለፈ ኪታብ በጣም ይፈልጋል ዑለማው በየቦታው የኪታብ ጥረት ነው የሚነሳው ሰንጠይቃቱ ቸግሯቸው እየኖሩ ቀሪያ እየበሉ ያሉ ዑለማዎች ከደረሶቻቸው አንተ እያበሏቸው ያሉ ዑለማዎች ምንድነው የምትፈልጉት እንዳቸው ኪታብ ነው የሚሉት አልማዕዋ ኪት የኪታብና የቁርአን ችግሮችን ከመፍታት አንፃር ምን እየሰራ ነው ምን ሰርቷል ኪታቦችን እንዳልኩ ነው ቁርአን በሺህ የሚቆጠር ቁርአኖችን በትነናል አሁንም እየበተነን ያለ በየጊዜ ጥያቄዎች አሉ እኛ ግን አልማዕዋውን የሚደግፈው ሰው 100 እና 200 ሰው እንግዲህ በኢትዮጵያ ደረጃ 50 60% ከዛም በላይ ሙስሊም አለም የሚባልበት ሀገር ውስጥ 100 ሰዎች ሚሊዮኖችን ማገዝ የሚችሉበት አቅም አላህ እንግዲህ ከሰጠን እናያለን አሁንም እኛ ወደዚህ ወደ ሚዲያ ቆይ መጣንበት እንጂ አሁን እኛ ያደግንበት ነገር ሚዲያ አካባቢ ብዙ ማያሳየንም ነበር አይደል መድረሶቻችን አሁን አል ኢምራን እስላማዊ ተቋም እስካሁን ሚዲያ ላይ መጥቶ አያውቅም ነበር አሁን ግን ወደ ሚዲያ መጥቷል ለምን ወቅቱ ፈልጓል በቃ ወቅቱ አሁን አቅም ማደራጀት የፈለገበት ጊዜ ነው ያለው ለዚህ አቅም ስለፈለግን ህዝቡ እንዳለ ወደዚህ ጉዳይ መረባረብ አለበት አሁንም እኛ ወደ ሚዲያ ስንመጣ ይሄ ነው አሁንም አልቻልንም ነው ከአቅማችን በላይ ሆኖ ቁርአን የሚፈልገው ብዙ ነው ኪታብ የሚፈልገው ብዙ ነው ኡስታዙ ነው ቀደም እንዳልከው መታገዝ የሚፈልግ ብዙ ነው መታገዝ ነው ቢሮ ራሱ የለንም ቢሮ ራሱ ሰው ለመከራየት እኮ አቅም አላገኘንም አባል ሁሉ ብለን ራሱ አባላት ሁሉ አሰራዩን አባ 15 ባይሆኑ ሰዎች ናቸው አባል ያሉት በየወሩ አቀማቸው 100 150 1000 ብር የሚያስገቡ ሰዎች እነዚህ ነው አባ አንተ ቢሮ ስትከፍት እኮ ምን ይፈልግባ ሰራተኛ ይፈልግ ቢሮ ክራይ ራሱ ይፈልግባ ፍቃድ ወስዳቸዋል ስለዚህ 7 ወር አካባቢ ነው ፍቃድ ከወሰደን እስቲ ፍቃድ ከወሰዳችሁ በኋላና እስቲ በቀጣይ ያቀራቸው ተወቅሮች ምን ምንድናቸው ማቴ እስከዛሬ ተሰሩ ስራዎች ተነስተዋል ቤት ሰርታቸዋል አሳክማቸዋል አልገለጻችሁም ታመሙ ለማውት የህክምና ወጪ ሽፋን ያደረጋችሁበት አለ የትራንስፖርት ወጪ አመቻቻችሁበት ሁኔታ አለ እንደዚሁም ገጠር አካባቢ ያሉ መድረሳዎችን ሆሳና ላይ ያለው ችግር ሰፊ ነው ከዛ ብዙ ስራ ሰርታቸዋል ፍቃድ ወስዳቸዋል አሁን ረመዳንም አልቆ ሸዋል የምንገኘው እስቲ በቀጣይ ምንድነው የታሰቡ ስራዎች ከፍቃዱ ጋር ተያይዞ ይሄንን ነገር ማድረግ እንፈልጋለን ወላሂ አሁን እኛ በጣም እንፈልገው ነገር ምንድነው ይባል አሁን ቀደም እንዳልከው ብዙ ድጋፎች አድርገናል ሚዲያ ላይ ወጡ እኛ ስራ ያው ሁሉ ጊዜ ከኢኽላስ ጋር ከተሰውፍ ጋር ካደግንበት ነገር ጋር አንተ ሐፊዝ ነህ አንተ ዑለማ ነህ መባል ማይፈልግ ትውልድ ነው ያው ሁሉም ሰው ካደገበት ከሼኾቻችን ያየነዋል ለዚህ ስራዎቻችንን ወደ ሚዲያ የማውጣት ነገሮች እየጀመርን ነው እንጂ ዑለማዎችን መሬት የገዛንለት መስጊድ ለሰበሎ ውስጥ ያለ አንድ ዒልም ቦታ የመሬት ጥበት ከተገውን ደግሞ ሌላ አካል እንዳይደባለቅበትና መስጊዱ የተጠበቀ እንዲሆን ለማድረግ የዛም ድጋፍ ወደ 200 ሺህ ብር አካባቢ ድጋፍ አድርገናል ምንም ጭቃ ያልተመታው ስንት 200 በላይ ደረሶች የሚቀሩበት ልብሶ አካባቢ ጭቃ አስለጥፈን ውጪውን አስመርገን ወጫውተንበታል ለሰላ አንድ ዓሊ ሙሉ ቤት ሰርተንላቸዋል ሙሉ ቤት ማለት ነው ወጪ ወደ 300 በላይ ሺህ ብር ይወጣ ቤት በአቅማችን ሰርተን ድሮ የሚኖርበት ቤት እንግዲህ ውሻ እንኳን ለመኖር አንድ ዓሊ ይሁን ዒልም የተማረሰው የሚኖርበት አይደለም ይመስል ሱብሃንአላህ ያው ለማሽ ብቻ በመከራም ችግር ላይ ሆነው የሚያስቀድሙት ቅድም እንዳልከው ዒልሙን ዲን ማስተማር ላይ ቅድመት ቢያርጉት ይሄ ጉዳያቸው አይደለም ግን አሁን አልሐምዱሊላህ ሰው እንኳን የሚኖርበት የሚመስል ቤትን ሰርተን አስረክበናቸዋል እዚህ መድረሳዎችንም ቁርአኖችንም ኪታቦችንም እንደዚህ የላክንላቸው ኪታቦችንም በተለያየ መድረሳዎች ላይ አንዳንድ መድረሳዎች የኮምፒውተር የፕሪንት ማሽኖች ያስገባንላቸው አልጋ ያደረግንላቸው መድረሳ ማደሪያ የተማሪዎች የገነባንላቸው አሉ ለዚህ አሁን እኛ ቀጣይ ስራ ስንመለከተው አሁን አልማዋ የራሱ ቢሮ ያስፈልገዋል እንሽም ብትሆን እኛ ብዙ የምንፈልገው ነገር አይደለም ሰራተኛ መያዝ አለብን ካሜራ ራሱ ያስፈልገዋል አሁን እኛ ስራችን ራሱ በትንሿ ሞባይል የተነሳሽ የምትላክ ለኛ ማስቸግሮና ለዚህ ብዙ ድጋፍ ያስፈልጋል አልማዋ ብቻ አለም ሀሪማ ቲቪ ራሱ እኮ ድጋፍ ያስፈልገዋል አላህ ግን ይህን የሚደግፍ ህዝብ ጠፍቶ ነው ወላሂ አይደል የኛ ህዝብ አሁንም ከድሮ በድሮ አስተሳሰብ ውስጥ ነው ያለው አሁን
አሁንም እንደምን ያው ሀሪማ የሆነ ሼክ ሲያመጣ ሀያት ሀያት እያሉ መጽሐፍ ብቻ ነው ሀያት አለ ሀያት ብቻ አለ መጽሐፍ ያለብን ከሀያት አጠገብ 50 ብር 100 ብር ለሀሪማ ለአልማዋም ማሻላ ኡስታዞቹ ጀዛኩሙላህ ካልካቸው ወላ ጀዛኩሙላህ ካልካቸው ምክንያቱም ብር ኖሮ ስለተሰራ አለቅ አሁን አንዳንድ ሰዎች ሀሪማ ቲቪ አስተያየት ብለን ስጡ አያል አስተያየት የምትሰጠው እኮ መጀመሪያ እኮ አውጥተህ ነው አስተያየት መስጠት ያለብህ ሰዎች እንዲያወጡ አድርገህ ነው ለምሳሌ ሀሪማ ብዙ ጉድለት አለበት ይባል ያን ጉድለት የሚሸፍንበት ገንዘብ ማግኘት አለብህ ገንዘብ ካላገኘ ካሜራ ካላገኘ ቢሮ ሰራተኞች ካልቀጠረ ሰራተኞቹ እንደ አቅማቸው እንዲንቀሳቀሱ ካላደረገ ያንን ሀሪማ የሚፈልገውን ነገር መስራት አይችልም አልማዋም እንደዛ አልማዋ ስራዎች ይፈልጋል አባላት ይፈልጋል አሁን ከሰሞኑ እንጀምራለን ሰዎች ጋር መደወል አባል እንዲሆኑ እንፈልጋለን እንዲሁም በተለያየ ቲቪ ላይ በመናስተዋወቅ ሰው መናቅ 10 ብር መናቅ የለበት አሁን እኔ ሁለት ወገን ነው በዚህ መናገር ሀሪማ ቲቪንም አልማዋንም ሰዎች እንዲደግፉ ፈልጋለሁ ለምን ይሄ እሱፍዮ አንድ ጣቢያ ይሄ ጣቢያ ተዘጋ ማለት የኛ ማቅማችን ኃይላችን ምን ያህል ከደካማ እንደሆነ የሚያሳይ በበላው ኢትዮጵያ 1 ሚሊዮን ሰው እናጣለን 1 ሚሊዮን ሰው 50 ብር የሚረዳ ሰው 100 ብር የሚረዳ ሰው 200 የሚረዳ 300 የሚረዳ ሰው እናጣለን በአመት እንግዲህ አንድ ጊዜ አባል ለአልማዋም ለሀሪማ ማመት አንድ ጊዜ አባል የሚሆኑ ሰዎች በአመት አንድ ጊዜ 1 ሚሊዮን ሰዎች አባል ቢሆኑ እኛ ብዙ ስራ መስራት እንችላለን እንደ አልማው ሀሪማም ቲቪ ማቅም አግኝቶ በአመት ውስጥ ለ3 አመት ውስጥ ራሱን አደራጅቶ የሚሄድበት አቅም ይፈጥራል ለዚህ እኛም አሁን ምን ፈልገው ምንድነው ካልከ ወደ ቢሮ መግባት ስለምንፈልግ ህዝቡ ደግሞ እየረዳን አውቆንም እየረዳን አይደል አውቆን የሚያጀበው ይሄ ነው እኔ በጣም የሚገርመኝ ነገር ምን እየጠበቁ እንደሆነ አላውቅም የሆነ ሰው ይደውልላል ኡስታዝ ቁርአን ከሌ ቦታ ፈልገው ነው ኡስታዝ ከሌ መስጊድ መጣፋ እንት ብሎ ኡስታዝ ከሌ ይላል ግን 50 ብር ማመጹ ደግፈው አያውቅም ከፊል ማድረግ የሚችል ሰው ነው ከፊሉ የሚደውለው አራቶ በወር 50 ብር ደግፈው አያውቅም ይሄ ሰው በአመት 50 ብር ልኮ አያውቅም ለአህሪም ለአልማዋ ልኮ አያውቅም ምን እየጠበቀ ነው ይሄ ሰው? ኡስታዞች ምን እየጠበቁ ነው? ሀሪማ ላይ ደግፉ ኡስታዝ ሆነ ደሞዝ አለው አረ 50 ብር እንኳን አይደግፈንም እኛ ከተቋቋምን እኮ 2 አመት ነው 2 አመት ሙሉ መድረሳ እየደገፈን ቁርአን እየደገፈን ወኪታብ እየላከን ነው መድረሳዎች እየገነባን ነው መስጊድ እየገነባን ነው ምንጣፍ እያነጠፍን ነው ለዚህ እነዚህ ሰዎች አሁንም ሁሉም ሰው ከተመልካችነት መውጣት አለበት ነው ተመልካች እኛ ብር ይሄ ነው ብለን አንንቅም خير መቼ ነው ሰለላሁ ዐለይሂ ወሰለም መልካም ነገርን ትንሽዋን አትናቁ ብሎ አላል እኛ ያህኑ መስፈርታል እኛ እንትናችን ራሱ ሁላችንም የበጎነት ባለቤቶች ናችሁ ሁላችንም አህለል ኸይር ነን ሚል ነው መነሻችን ሁሉም ሰው አህለል ኸይር አህለል ኸይር የሆነ ሰው መቼም አህለል ሸር የለም እኮ አረን ማነው አሁን መስጊድ አሁን እዚህ መስጊድ አህለል ኸይር አጣው ነው ይላል እኛ ሁሉም ሰው ለምሳሌ ግሩፓችን ቴሌግራም ግሩፕ አለ 5000 ሰው በላይ አለ 5000 ሰው አባል ቢሆንና በወር 50 ብር ቢደግፈን በወር 10 ብር ቢደግፈን በወር 20 ብር ቢደግፈን 100 ብር ቢደግፈን ስራ መስራት እንችላለን ኢንሻአላህ ለዚህ አጠቃላይ ህዝቡ እዚህ አዲስ አበባ ውስጥ ያውን በተለይ ወደ ውጭ ገና አልወጣን ከውጭ ግን በጣም ቻለ ያህል በተለይ አገር ውስጥ ያሉ ሰዎች አገር ውስጥ ማለት አዲስ አበባ ብቻ ነው እኛ ቁርአን የምንልከው ደቡብ እየላከን ነው ደቡብ ሁሉም ክልሎች ላይ እየላከን ነው አማራ ክልልም እየላከን ነው ትግራይም እየላከን ልከናል ኦሮሚያ ክልልም እየላከን ነው ለዚህ ሐረሪም እየላከን ነው ድሬዳዋም እየላከን ነው መድረሶቻችን ባሉበት ሰዎችን በአቅማችን አግዙን ባሉበት ቦታ በተለይ ማንነታቸውን ያረጋግጥ ማንነታቸው ማለት ምን ለከለ ሰው ማን ነው ሳናቀው እንልክ ማንነሰው ዝም ብሎ ይደውሉና ቁርአን ላኩን ይላል ማን ነው በአሁን ሰዓት ቁርአን ትልካለ ገበያ ላይ ወጥቶ ይሸጣል ተመልሶ ወክፍ ተሚልክ ቁርአን ሸጥ ይሸጣል ለዚህ እኛ አንድ ሰው ዝም ብሎ ስለደወለ ሁሉ አንልክም አሁን ደግሞ እኛ ሀሪማ ቲቪ አንድ ባህሪማ ቲቪ ከታየም በኋላ የተቸገረው ነገር ምንድነው ሰዎች እየደወሉ እዚህ መስኪ ማይክሮፎን የለውም እዚህ መስኪ ምጣፍ የለውም እንዲሉን አይደለም እንዴ አሁን እኛ ምንፈልገው እንዲያግዙን መጀመሪያ ያግዙን መጀመሪያ አባል ይሁን ድጋፍ ያድርጉልን አሁን እኛ ባህሪማ ቲቪ ላይ ከታየም በኋላ እኛ ትልቁ ምንድነው ማስተዋቂያ ነው እየሰራን ያለው ወቁን አግዙን ደግፉን እኛ ምን ሰራቸው ስራዎች በጣም ብዙ ስራዎች አሉ መጀመሪያ እኛ ስራ ላይ ያለን ሰዎች ነን አዲስ ስራ ምንፈልግ ሳይሆን ስራ ላይ ያለን ነው ኮኛ መድረሳ አለን 44 40 በላይ መድረሳ አለን ማለት 40 በላይ መድረሶቻችን ስራ ያዙ ናቸው ኡመት እየገነቡ ያሉ ናቸው ለዚህ በየክፍለ ሀገሩ አለን ማለት ነው አማራ ክልል ብትል አለን ኦሮሚያ ክልል ያለን ደቡብ ላይ አለን ሁሉም ክልሎች ላይ ወደ ሐረርም ብትል አለን መድረሳ ድሬዳዋ ማለት ሁሉም ቦታ ላይ አለን አዲስ አበባ ላይ አለን ለዚህ አሁን እኛ የሚያየን ሰው ከአዲስ አበባ ጀምሮ በሁሉም ቦታ ያለ ሰው ማሻአላ ለነሶች እየደወሉ በጣም ጥሩ ስራ ነው የምትሰሩ ሞራል የሚሰጡ በአቅማቸው የሚያስገቡ ሰዎች አሉ አሁን አንዳንዴ አካውንት ላይ ስሊፕ ስታስ ወጣ 30 ብር 50 ብር ታል ይሄ በጣም ደስ የሚል በአቅሙ ሰው ሲደግፍ አሁንም እየጠራን ያለው ነው ግን አሁን በዚህ ፕሮግራም እኛ የምንፈልገው 1 ሚሊዮን ሰዎች እንፈልጋለን አልማዋን የሚደግፉ ሰዎች ትንሽም ብር ጀምሮ ሳይነቁ 1 ሚሊዮን ሰዎች እንዲደግፉ ለምን እኛ የምንፈልገው ስራ ያን ስራ ለመስራት መሬት አወረቡኛ አሁን
ከጀመረን ፍቃድ ከወሰደን 7 ወር ነው መስከረም አካባቢ ነው ከኢትዮጵያ ስልምና ጉዳዮች ፍቃድ ይወሰዱ። ለዚህ ሁለት አመት አካባቢ አንድ አመት ከ 6 ወር አካባቢ ያህል ደግሞ ያለ ፍቃድ ሰርተናል። በግል አካውንት ማለት ብዙ ስራዎች ሰርተናል። እዛን ጊዜ አምነው ገንዘባቸው እኛ ውስጥ ያስገቡ ሰዎች ነገ አላህ ፊት የሚተሳሰቡን ይሳውን ማለት ነው። እኛ ጉድለን ወኪሳችን ወይ ያደረን ንብረት ያደረልንበት ከሆነ ነገ የውል ቂያማ አላህ ፊት ነው የምንተሳሰው ይሳባችን ከአላህ ጋር። አሁን ደግሞ አልማዋ ፍቃድ ካደረገ በኋላ ሰዎች ማሻአላ ገንዘባቸውን ከሀገር ውስጥ እንዲደግፉን በጣም እኛ አሁን የውጭ ራስ እርዳታ ያስፈልገን ነበር። ሀይገተን ነው ማለት እንደ ተሰውፍ እንደ ሱፊያ ከውጭ ራስ እርዳታ ያስፈልገን 1 ሚሊዮን ሰዎች ብቻ 50 ብር 60 ብር 100 ብር 200 ብር ያደግፉ በአመት አባል ይሁን ያመት አባል አማራ ክልል ያሉ ኦሮሚያ ክልል ያሉ ደቡብ ላይ ያሉ ሀረር ያሉ ድሬዳዋ ያሉ በተለያየ ቦታ በላ ኢትዮጵያ ውስጥ ያሉ ሰዎች ሀሪማን ቲቪ የሚመለከቱ መድረሶችን ዑለማዎችን እንዲደገፉ የሚፈልጉ ሰዎች የአመት አንድ ጊዜ አባል ይሁን 100 ብር የሚሆን 200 ብር 50 ብር ድጋፍ ያድርጉ። በቃ አሁን እኛ የምንፈልገው ይሄን ለዚህ በዚህ ሁኔታ አቅም አግኝተን ማሻአላ አልማዋሚ ይባል ሰላማዊ ድርጅት የኛን ዑለማዎች ይደግፋል የኛን መድረሶች ያጠናክራል በየቦታው መድረሶችን ያስፋፋል። አሁን መድረሳ ለምሳሌ አሁን በሰሞኑ ሬድጋ ጨፊ መድረሳን ከፍታለን አዳሪ መድረሳ። ይሄንን ሙሉ ወጪ አብዛኛውን ወጪ ሸፈነው አልማዋ አንድ አባል እዛ ምን ከፍተው መድረሳ ገና እዛ ከይ ቁርአን የለም ብዙ ጁማዎች ቆመዋል እዛ ዙሪያው። ይሄ መድረሳ እዛ ከይ ጁማም ያቋቁም ተማሪዎቹ ተምረው እዛ ዙሪያ ቢያንስ እንኳን ቆሞ አረበኛም ብሎ ኹጥባ ያረጉ ቢያንስ 3 4 መስጊድ ላይ ሰብስበው ህዝቡን ጁማ እንዲያሰግዱ ቁርአንም እንዲያስተምሩ ነው ምን ከፍተው። ስለዚህ አየ ይሄ ነገር በመቋቋሙ እኛ ወደ አንድ ክልል ሄደን እዛ መድረሳ አቋቁመን ትንሽ ወጪ አውጥተን አንድ አመት ሁለት አመት አምስት አመት እዛ ከይ ብንሰራ በቃ አካባቢውን የዒልም አካባቢ ማድረግ እንችላለን። ከዛ ደግሞ ወደ ከተማ አሁን ከዛ አካባቢ ወደ ከተማ መንጣት አልቻልንም። ለምን የተማረ ይቀራሰው ቀርቶ ወደዚህ ምናምን ግን እዛ አካባቢ ገና ቁርአን በነዘር አስቀርተ ምን አስከተመ ከዛው ስቆ በዝም ትሎ ደግሞ ወደ ከተማ ታመጣለህ። ሌላውን ደግሞ እዛ አካባቢ ገጠር ላይ ልጆችን ይዞ እንዲለፋ ታደርጋለህ። ከዛ ከአንዱ አንዱ አንዱ የተሻለ የተሻለ እየመጣ ወደ ከተማ ወደ ተለያየ መድረሳዎች እየተማረ ከተማው ላይ ብዙ ሐፊዞች ዓሊሞች መፍጠር የምትችልበት እድል ይመጣል። ለዚህ ህዝቡን የምንጠይቀው ነገር ምንድነው? አግዙን ደግፉን ነው። አሁን ደግፉን ማለት ያለው የኢትዮጵያ የእስልምና ሁኔታ አጠቃላይ የሙስሊሙ ሁኔታ ከ66 በኋላ ትልቅ ለውጥ እንዳለ ይናገራሉ ብዙ ሰዎች ያስቀምጣሉና ክፍተት የተፈጠረባቸው የዑለማና የዒልም ክፍተት የተፈጠረባቸው እንደ ሆሳዕና ያሉ አሁን እንደ ይርጋ ጨፌ ደው አካባቢዎች ላይ የተለያዩ አካባቢዎች ላይ ብቻ ሰፊ ክፍተት ያለባቸው ቦታዎች አሉ። ማለቴ ሁላችንም ባደግንበት ቦታ ላይ መድረሳ ስላለ ዑለማዎች ስለነበሩ ከዛ በኋላ አሁን የሚቀሩ ሰዎች ስላሉ ሁሉም ቦታ ላይ በዛ ልክ ማለት አይቻለም። የአክፍሮት ኃይላት ሚሽነሪዎችም ትኩረት ያደረጉባቸው ቦታዎች አሉ። ለረጅም ጊዜ ከዑለማና ከዕልም የተቋረጡ ቦታዎች ላይ ትኩረት አድርገዋል። ያንን ለመቅረፍ የዛ አካባቢ ሰው የትኛውን ቦታ ላይ ያደግንበት አካባቢ ላይ ሰፈር ውስጥ ያሉ መድረሳዎች ያሉ ክፍተቶችን ወላጆቻችን ማህበረሰቡ ዘው ነው የሚሸፍነው። እንደዚህ አይነት ቦታዎች ላይ ግን ሰዎች ከዚህን ከመረቃች ተነሳ ወላጆችም ልጆችም እስልምና ወይ እምነትህ ምንድነው ሲባል ወይ ብሔሩን በሚጠራበት መልኩ አሁን ላይ ለብሔርም ሰው ትልቅ ትኩረት አለው ብቻ በሆነ ነገር ልክ ነው የሚጠራው። ስለዚህ እንደዚህ አይነት ቦታዎች ላይ ያው ያሉ መድረሳዎች እንዲጠናከሩ አጠቃላይ ድጋፍ ይፈልጋል። ሰዎች ወደ መጨረሻ እየጨረስን ነው ፕሮግራማችን ኡስታዝ የአልማዋ አባል በምን አይነት መንገድ መሆን ይችላሉ? በምን አይነት ቁጥሮች ወይ በቴሌግራም ቻናል ነው ወይ በምን አይነት መንገድ አባል መሆን ይችላሉ? ድጋፋችሁስ በምን ማድረግ ይችላሉ? ያ አጠቃላይ ቅድም እንዳልከው ሁሉ ቦታ ድጋፍ ይፈልጋል። በየከተማው ተላይ ያሉ ህዝቦች ሁሉ ቦታ ላይ መድረሶቻችን እንዲደግፉ እንፈልጋለን። መድረሶቻችን ያሉበት ቅድም እንዳልነው በመላው ኢትዮጵያ መድረሶች አሉ። አዳዲስ መድረሶች የምንከፍታቸው መድረሶች አሉ። እነዚህ መድረሶች አላማቸው ዲን ማስተማር ነው። የኛ መድረሶች ትልቁ ነገር ከሙስሊሙ ማህበረሰብ አንድነት ጋር አንድነትን ጠብቀው ሰላምን ዑለማዎችን የማንንም ሰው ክብር ሳይነኩ የሚያስተምሩ ናቸው። ትልቁ ስነ ምግባር ላይ ትኩረት የሚያደርጉ ናቸው የኛ መድረሶች። ለዚህ እነዚህን መድረሶች በተለያየ ቦታ ያሉ ሰዎች መደገፍ አለበት። የአካባቢ ሰው ድጋፍ መልመድ አለበት፣ ማውጣት መልመድ አለበት። አንተ አንድ መድረሳ መስጊድ ላይ መድረሳ አለ፣ ልጆች ይገባሉ፣ ይማራሉ፣ ይወጣሉ፣ ይገባሉ። አንተ ምንም አስተዋጽኦ የለህም። በጣም ይሄ እኔ አላውቀውም ምን አይነት አእምሮና ልብ እንደ አላህ እንደሰጠን ራሱ አይታወቅም። አንተ እኮ ለአንድ ቀን ያለህ 100 ብር እንኳን ቢሆን የ100 ብር ዳቦ አምጥተህ እኮ ለመድረሳችን እንኳን ደባልቁት ብለህ መስጠት የምችልበት እድላል። የግድ 40 ሺህ ብር ላትከፍ ይችላል። የአመት ቀለብ የአንድ ተማሪ ያለ 200 ብር ቢሆን በወር ያገኘሃት ያችን እንኳን ዳቦ ገዝተህ ወይ ይችን እንኳን ከሆነ ነገር ጋር ደባልቋት ብለህ መስጠት የምችልበት እድል ይኖራል። ወይም አቅም ኖሮ አንድ ቀን ምሳ ሰርተህ አምጥተህ ልጆችን የመድረሳ ልጆችን ልታበላ ትችላለህ።
بابا لذي مجمرة لبي بهن موتا يالو علماء وشين علم ميستمر دين ميسوا فوسا وشين دقاف ما درك بتاع مسوا اللاجي عند علماء واجن علماء يراسو تيليجرام قناة لالو تيليجرام عن قناة يا فيسبوك يا تيك توك عن قناة وشينو ب بهيدة تكفتا لذي علماء يراسو يا علماء إسلامي درجة يميل أكاونت هالو تبي أنا قدي بانك على غرومي على بزمزم بهيجر على ما بيصير يا بانك كفتنا شو على نزيم هاري ماتي فيلم وده فيتم بمستوى كي أمني لك أشلون إني أقدم ده تلاقي كتنو إني بيساكا إنه سو بهول ب إثيوبيا من دالة بوجه دم يالو سو تشالو جزا الله خفلا شو بتري دوا أفريقيا اللي عندهم وتشالو الله جزا شو بتأم مياس تستون كالبات شنن ميارد بق عندك زي سيلك كلن بوزو أستاذو تشالن سي القرآن مسيلكو عندك زي مياس تستو بأمريكا ميالو عندهم وتش المعاون يتواوق بتأم كبار سلامي صاروا أمريكا نقدر يالو على أمريكا اللي عندهم بوزو جماعة تشالن ni anda ni ini anda ini dia tiada yunno biaya lalu, malah tu bujukan zaman tu terlalu jadi tu cakap agen musibah ni ada, ini agen ni ada. Lepas ni ini yang sarra ni ada, no, ni lah misalnya akal ni lama. Lepas ni jadi satu tu undar belan dan nasib. Yang ni an ulama tu, yang ni an ustadu tu, ini dia kefacau, terus garun dihunun tu, awak sama tu, kan hari mata dahul. Ia awal macam omel lama, ia orang sedust kisha ruz guzu, ia orang zait ni am guzu tablo, anda alim bakul terdahul. Biar orang orang kau ni agai dahulum lepa. بالله فو بيتي سرنا لا شو بالله فو يلا تفنو شكاية استكاكنو كتابي جزار اللي تعليمه كوب ينورن رونيا كا قايد دول من أهونو كون يجا ميدولو سلك بعد عندنا سلك راسو ياتفو بزاتو لمن سرنا ساك قلبا شون دال سب ولا ما شون دال يفرروان لذي هون بأمريكا يا الله شو بتونو بكندا يا الله شو بإنجليز متنورو بأوروبا است متنورو بترى أي عالم مس بعربا جرات من متنورو أنا ما شون نا إني مدرسة شاتشين لما دقف هاري ما شون لما دقف اللاجو تي الله شو سواج بأمرنا المأوى إسلامي درجة بلو بيزهو لينكم أنت اللي هريماتي بلا ملكة كان بزاق بتو من سرا ونسرا ما يتشلالو أكاونت علينا أكاونت أشل إن شاء الله يسقبو إني والله نياتن لما دقا قفنو لما دقا قفنو يندندو يمنات أفاتشو رقرو شولو قالو الله فتنا قيم الكامة حساب من السرا من السرا ونقر رزي هلوم سو يزي بروغرام وانو علامة ها المأوى نياقونو المأوى يسرع اللو مدرسة علينا مدرسوش لينو هاري ماوش لين ميسران ولا ماوش نمي هجزان لذي الزي بملاو علم هنن تي في مي ملكته صوتش بتلاقي يتوبيا وصلوا صوتش دقافن دي هدرقو بتلاقي إني أنا مي هجوا صوتش يا وقون ما يدقفون صوتش أستاذوش ليوني شلالو أستاذوش أشين ما دقف على بال أستاذوش أشين أبال مونا لباش باك ما شو ملاك ملمد على باش علي ما كوي يسوي كلهم كانوا رتني في ربي وقت اللبت أره عندي قرآن يقرأ ترى لو ما أنفقت من شيء فهو يخلي فوق لو أنفزوا تالك القرآن حديثنا أنفزوا تالك صدق أجزاء النبي يوتا أي كان نسم له لذي أستاذوش أشين ما دقف على باش ولا ما أشين من يوم ما دقف على باش وحبتها مو شو ما دقف على باش وتراه ما برسم هو لمسه ما دقف على باش كده قفه إني أنا ياشين هو اللي لما يمهون هذا نياشين كهون وكذا ولا تامس ولا نارل بقول تابت هون لأن ده المدرسة شيل مثلاً إرشاد الرأس من الله شو مدرسة شالو قابين دي عاجين ولا رأس أجنو أني أنا ما هو العلماء بزيس الدستور بروجكت أجن من الناس سبعة أجن ولا تبغى تالي يراس أجن يهونه يا قابي ماسك إني أسرع وش مزرعة مفلجة كده ما نسي جونا بل لمن بيجي بوت هالي إني مدرسة سلالة بك في الأجر عند نجر بن كفت الزاق كي مكوت على طريق المدرسة هالين عرفت إنه أصله مكتات تل الإنسان إني أسرع زي ما ملالي سهل مفلجة بيجي بوت هالي مو بزو مريتو شالو كده من دالك هو كهونو مريت كالي أزن نبرت كهونو كالي الدرجة هول لك زي لما أنا أيهم، نزي علماء وبزن درامات هول تبوط عليه ما درجي في اللي قال، هول تبوط عليه عك مع جنين مالت، جابي عجنين مالت، جابي عجنين مالت، بقى قامين نت من نادزات شو علماء وشنور هالمال، نزي هنا دولة بالنارك، أمارك الرومي على إندي بيجي وطالع بن سارة، إن شاء الله علماء وشو كذا كم يجني جابي، يجي تلقى في دالو، نزي هول مسوا إن شاء الله، نزي نجر أستواز ونيرجلن، ما استوى كأوتشن من اللي قالن، عندي مليون سوتش إن شاء الله، عندك زي أبالونون بتشا. أول ناس دولة للمجانا نسولة، يمكن عندي مليون بمن لو عالم ميجانو سويش العلماء وياك ما تشون يدرقونا وتيتون يا الناس أجاك شوال إن شاء الله تعالى. إن شاء الله سلا المعوى يبلت من رجوت اللمانيات هنا الدقاف ما رج أنت على اللمارات أستاذ أنور قاب زيرو تاني أسران دار برات زي تناز تاني حياة مست مدول سالاتو للو تم يا المعوى يا بنك يتلاقي يا بنك يساق تروتشن يا إن شاء الله كسر بمتاعاتو ماسكبات سلا لاتو بعد تكالي يا لو سكر سفينو برنامج تاني يتناك كنو متستعمل في تملك تكالة أنا أستعمل الفنان لنجدي من تبقاو ترو نقدر نطبقها إن شاء الله بتلك عدي سابا نكمل لو إثيوبيا هز وتلاقي علماء وشن أهل السنة والجماعة الصوفية وشن علماء وشن لما جز مدرسة وشن لما درج إسلام الناموسي وشن لما درج
የሚፈልጉ ሰዎች ይሄው ድርጅት ተቋቁሟል 7 ወር አካባቢ ሆኗል ፍቃድ ወስዷል 2 አመት አካባቢ ለፍቃድ አንድ አመት ከምናምን ያለ ፍቃድ ሰርቷል ለዚህ በዚህ ሂደት ውስጥ በሆነ በኩል ብቻ መረጃዎችን ማግኘት ይችላል የኛ ገንዘብ የላክንለትን አሊም ሂዶ መጠየቅ ይችላል እኛ ችግራችን ያው ምንፈራው ነገር አሊሞቻችንን ፎቶ ያነሳን ገንዘብ መስጠት አንችል እኛ ዑለማዎች ራሱ ተቸገሩ ዑለማ ብለን ለማለት ራሱ ይከብደናል ብዙ ጊዜ ሲጽፍ ዲን የሚያስተምሩ ሰዎች ይያልን ነው ምንጽፈው ይከብደናል ዑለማ ብለን ለማለት ይከብደናል ለዚህ እኛ የምንሰራው ስራ መሬት የወረደን አላህንም ያቀ አላህንም ስከራችን ገንዘብ ያንዳንዱ ነገር ምናውጣቸው ገንዘቦች የታወቁላችሁ እኛ አብዛኛው ራሱ በራሱ በራሳችንም እንንከሳከሰው ምናውጣቸው ወጪዎች ራሱ አብዛኛው በራሳችን እኛ ማንንም ሞባይል ገዛ ምን ቀርጾ ነው ወታክ ፍላገር ስንል የሆነ ነገር ስንል ወይ ከመድረሳ ጋር በተገናኘ ስራው ስንል አብረን ምንሰራቸው ይሆናል ወይ ደግሞ ዛካዩ ኡስታዞቻችን ነው ሐላፍትና ወስሎ ቁርአኑን ተቀብለው የሚበትኑልን ኡስታዞቻችን ናቸው ስለዚህ አብዛኛው ስራ የተያዘ ነው ኡስታዝና ኡስታዝ ተማማኝ ነው ማለት የሰው ያወጣው ገንዘብ ቁም ነገር ላይ መዋሉ አስተማማኝ ነው አዎ በቃ ያንዳንዱ ነገር ቁርአን ብሎ አለ ለቁርአን የሆነ ነገር አለ ለሆነ ነገር የሆነ ነገር ሰርተን እንኳን ቢተርፈን ወደ እዚህ አድርገን ለሌላ ለቁርአን የሆነ ነገር ምን ተቀበለበት ለዚህ እኛ ጋር የሚመጣ ገንዘብ የትኛውን ቦታ እኛ ራሳችንን ንብረት እናካበተበታል ብለን እናስባለን እኛም ቀድመን ትንሽም ቢሆን ራሳችን ንብረት ይዘናል መጀመሪያውኑ እዚህ አይነት ነገር ውስጥ ሳንገባ ማለት ነው ለዚህ የሚያሳስብ ነገር የለም አሁን ያለበት ነገር አላህም ሚያግዘንም ሚያግዙንም አላህ ይጠብቃቸው ሚያስቸግረን ነገር አይደለም ለራሳችን ኑሮ ማለት ለዚህ ሁሉም ሰው ይሄው አቋቁምንላ መደራጀት ምናም ተፈልግ ነበር አይደል ይሄው አደራጅተን በመድረሳ ስር አድርገን ይሄ አልማዋ ያል ኢምራን እስላማዊ ተቋም ያንድ የበጓድራጎት ነው ለማት እንትን ውስጥ ያለን ክንፍ ነው ማለት ነው ራሱ ፍቃድ ያለው ቢሆንም አል ኢምራን የራሱ ተቋም ነው ፍቃድ ያለው ቢሆንም እኛ ራሳችን ፍቃድ ኑሮ ግን የሚቆጣጠርና የሚገመግመን የዚያ ቦርድ አባላት ሁሉ ኡስታዞች ናቸው እዚ ዋና ማኔጀር ነኝ የሚሆን ምክትሉ ጸሐፊው ምናምን ትሉ ሁሉ የመድረሳ ኡስታዞች ናቸው ፊርማ ቼክ የሚፈርሙት ሁሉ ኡስታዞች ናቸው ለዚህ ገንዘቦቻችሁ ጠብ ብሎ ኸይር ላይ የሚወድቅላችሁ ነው ለዚህ አልማዋ መጥቷል ይስራ እየሰራ ነው ግን ከመቶ ካለው አንጻር 1% ነው 2% ይሄን እየረዳን ያለው ደግሞ 0001% ነው ከአጠቃላይ ህዝብ እየረዳን ያለው ይያገዘን ያለው አብዛኛው ሰዎች አሁን ማስተዋቂያ ሲለቀቅ ስልክ ይዛሉ አንኛ ስልካችን አይደለም ያዝ ያለባችሁ ስልካችንም ያዙት ማሻአላ ግን አንድ ጊዜ እንኳን ደግፉ አንድ ጊዜ ሞባይል ዛሬ ማሻአላ ሞባይል እኮ በጣም ጋር 10 ብርም ላቁ 20 ብርም ላቁ 50 አንድ ጊዜ ብቻ ደግፉ ከዛ ስልኩን ካያዛችሁ በኋላ በየወሩም ስንደውላችሁ አጋጣሚ ከደውልላችሁ ደግሞ አባል እናደርጋችኋለን በአቅማችሁ አባል ትሆናላችሁ ለዚህ እናስተላልፈው ይሄው መተናል እየሰራን ነው አሁን ግን ደዋዩ በዛብን ከአቅማችን በላይ ሆነ ምን ደግፈው ምን አግዘው ሰው በስቷል እኛ ራሳችን ደግሞ ምን ፈልጋለን አንድ ለማታይ ነገር ማቋቋም እንፈልግ ሁሌ ለማይሙና እንፈልግ ለማና ራሱ ከባር አላህ ብቻ ነው መለመን ያለብን ሰው መለመን ሁሉ ጊዜ ሰው ይሰለቻ ለዚህ ቶሎ ብለን ግን ተቋቁመን በየክልሉ የራሳችን ገንዘብና መነጨበት ምናገኝበት ነገር አቋቁመን ከዛ ያወጣም እንደገፈት አልማዋ ራሱ ምን እንዲሆን ደጋፊ እንዲሆን አልማዋ ጋር እየተደወለ ሀጃ አለኝ ደግፉኝ የሚል ሰው እንዲመጣና ሀጃውን እንደገፈው ካካ ዑለማ ደጋፊ እንዲሆኑ ነው እንፈልገውኛ ኡስታዞች ደጋፊ እንዲሆኑ ምን ይያጭ ግን መላው የማህበረሰቡን ከአልማዋ ድጋፍ እንዲያገኝ ማለት ነው ምን ፈልገው ይሄን ለማድረግ ደግሞ አቅም አለ ኃይል አለ እባካችሁ ንቁ ተናና አው ሞሊድ ስንባል እንዴ ነው የሆነ ቦታ ሞሊድ አለ ሲባል ግር ብሎ ነው ሰው ሜዳው እንደዛ ለገንዘብም ጊዜ 50 ብርና 100 ብርም ግር እንበል አሁን ያጋ ችግሩ ዒልም ላይና ድጋፍ ላይ ሲባል ሰው ግር አይል ሞሊድ ያልከው ጊዜ ግን የሆነ ሰርቻው ስትሄድ ሺ ሰው ታገኛለህ የሚገርምኝ ነው ይሄ እንደዚህ አይነት ቦታ ሮጠን ለመሄድ ማሻአላ ኸይር ቦታ ነው እንደምንሯሯጠው ሁሉ አሁን ይዛጋ አሁን አንድ ወንድም ምን ይላል እዚህ መጨረሻ ምናገረው አንድ ቦታ አንድ ሼክ ለሞሊድ ሆነ ጉዳይ ለዱዓ አጠርተው ቤት ወደ ቤቱ ሲል በባዶ እንዳትልከው ይላል ይሁን ወተት እንኳን ይገዛው ዳቦ ይገዛበት ነገር ሳታሸጉጠው እንዳትልከው ለምን በኋላ ባንተ ጋር ቤት ተቀምጦ ባይስማማውና ሌሊት ቢያመው አንተን ነው የሚረግም ይላል አይ አንተ ቤት እንኳን ይመጣ አሊም ይሆነሽ ነገር ሰጠው ወተት እንኳን ባታ ቢያመው እንኳን ወተት የሚጠጣበት ነገር ሰጠው ይላል እኛ ጋር ማሁን ያለው ይሄ ነው ይሁን አሊም ሲመጣ ማሻአላ ማቀፍ ሀያት ነው በህይወት እንዳለ ምንድነው ማሻአላ በህይወት ያሉ ችግር ላይ ነው መከራ ላይ ነው ያሉት ቢራው ቢቸገሩ ነው ሀድራ ላይ ብቻ ሀያት ዱዓ ነው እዛ ጋር ስኳራጡ የሮቤት ስለላቸው ተቸገረ ምንም ቦታ ልክ ሲሞቱ ነው የኛ ነገር ማሻአላ ጀናዛ ለማያዝና ለተለዚ እዛ ድብድብ ሳይሞቱ በፊት በህይወት ያሉ ማገዝ መደገፍ ጠንካራ እንደሆኑ ዒልማቸውን በተለያየ ቦታ በድፍረት እንዲያስተምሩ ምን ያስፈልጋል አቅም ያስፈልጋቸዋል ለዚህ አልማዋም የመጣው ለማዎቻችን ኡስታዞቻችንን አቅም ሰጥቶ ድጋፍ ሰጥቶ የበለጠ ስራ ለኡመቱ እንዲያግዙ ለማድረግ ነውና ባካቹ አግዙን ያያቹ ሰዎች እንኳን የመጀመራ የአመትም ይሁን የየወሩም ይሁን ድጋፍ ለማድረግ ተንቀሳቀሱ ነው ብለው
ان شاء الله استاذ انور نوسغال ان شاء الله كويت يادرغنو ك استاذ انور احمد غانو يا المعوا اسلامي درجت مسراتنا مانجر ناتشو انغدي اتقالا ياو يتغلصو گدايش ناتشو بتچالن اقم كلاتنم كاللي دغاف ماترك ان شاء الله بغتر متلاي يوتا يالو بدين سالي تصطفو سوج يمدس دغاف نادرك بقطاي بيلا بروجرام اسكمنگران والسلام عليكم ورحمه الله تعالى غون اسفنال المعوا اسلامي درجت يسراچو يميگنيو سراوچن اتناكرو لمقتل ከሚመለከተው አካል ዕቅና አግኝቶ በህጋዊ መንገድ በመንቀሳቀስ ላይ ይገኛል። እርሶም አልመዋን በመደገፍ በከተማ በገጠርና በተለያዩ አሪማዎች ለምናድርገው ድጋፍ አካል ይሁን። አልመዋን መርዳት ድን መርዳት ነው። አልመዋን መርዳት ዑለማ መርዳት ነው። አልመዋን መርዳት ዒልም ማጠናከር ነው። እንረዳዳ ወጭም ያላችሁም አገር ውስጥ